ሰላም ጠና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዴስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻንላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁለን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ወደ እናንተ የምናደርሰው ከእነዚህ መካከልም ትናንትና በተወዳጁ እንግሊዝ ፕሪምየር ሊግ የተደረገ አንድ መርሃ ግብር አለ ስለሱ በስፋት እንዳሰሰላችኋለን ከሀገር ውስጥም በአምላክ ተሰማን የተመለከተ መረጃዎችን እናደርሳችኋለን የአፍሪካ ዋንጫን እንደሚመሩን የተነገረው ስለሱም እንገልጽላችኋለን የአፍሪካ ዋንጫ ሊጀመር 19 ቀናቶች ብቻ ቀርተውታል የአፍሪካ ዋንጫንም የተመለከቱ መረጃዎችን እንዳሰሳለን የጥሬ ዝውር መስኮት መቃረቡን ተከትሎ አርሰናል ማንቸስተር ዩናይትድ ቸልሲ ሊቨርፑል ማንቸስተር ሲቲ ሪያል ማድሪድ ባርሴሎና ቤትም ከዝውር ጉዳይ ጋር የተያዙ ምን አይነት አዳዲስ መረጃዎች አሉ የሚሉትን በስፋት ወደ እናንተ እናደርሳለን ትላንትና በማንቸስተር ዩናይትድ ቤት የሰር ጂም ራትክሊፍ የ25 በመቶ ድርሻ ግዢ በይፋ መገለጹ ተናግረዋል ስለሱ የምንነግራችኋለን ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንትቆዩ በአክብሮት ትጋብዛለሁ ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዋችንንም ላይክ እያደረጋችሁ እንታበረታቱን በአክብሮት ጠየቅኩኝ በዚህ ሳምንት የተደረጉ የተወዳጁ እንግሊዝ ፕሪምየር ሊግ ጨዋታዎች ተደረገው መጠናቀቃቸው ይታወሳል ለእናንተ የሳምንቱ ምርጥ ተጫዋች ማን ነበር ኮሜንት ቦክስ ላይ ልታጋሩን ትችላላችሁ በቀጥታ ወደ ዛሬ ፕሮግራማችን አለፍን ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው በአምላክ ተሰማ የአፍሪካ ዋንጫን ይመራሉ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የ2023 የአይቮሪኮስት አፍሪካ ዋንጫ ውድድር እንዲመሩ የመረጧቸውን ዳኞች ዝርዝር ይፋ አድርጓል ኢትዮጵያዊው የካፍ ኤሊት ኢንተርናሽናል ዳኛ በአምላክ ተሰማ ሀገራችንን ወክለው ውድድሩን በመሀል ዳኝነት እንዲመሩ መመረጣቸው ነው ይፋ የሆነው ካፍ ከዚህ በፊትም ሁለት ዋና ዳኞች በዝርዝር ውስጥ አካቶ የነበረ ሲሆን አሁን ላይ 26ቱን መምረጡ አስታውቋል ኢንተርናሽናል ዳኛ በአምላክ ተሰማም አምስተኛ የአፍሪካ ዋንጫ ውድድራቸው ላይ ሀገራችንን ወክለው በዳኝነት የሚሳተፉም ይሆናል የ2023 የአይቮሪኮስት የአፍሪካ ዋንጫ ውድድር ከጥር አራት ቀን 2016 ዓ ም እስከ የካቲት 3 2016 ዓ ም ድረስ እንደሚካሄድ ነው መረጃዎች የወጡት በአቶ ወዳጁ የእንግሊዝ ፕሪምየር ሊግ ትላንትና በተደረገ አንድ መርሃ ግበር ቸልሲ ሸንፈት አስተናግዷል በ18 ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ቸልሲ ከወልቨርሃምፕተን ወንደረስ ጋር ያደረገው ጨዋታ 2 ለ1 በሆነ ውጤት ነው የተሸነፉት የወልቨሰን የማሸነፊያ ግቦች ማሪዮ ለሚና ና ዶሀርቲ ናቸው ከመረብ ጋር ሲያሳርፉ ለቸልሲ ደግሞ ክሪስቶፈር ኢንኩንኩ ማስቆጠር ችሏል ሰሚያዎቹ በውድድር ዘመኑ ስምንተኛ የሊግ ሸንፈታቸውን ነው ትናንትና ማስተናገድ የቻሉት ክሪስቶፈር ኢንኩንኩ የቸልሲ እንዲሁም የእንግሊዝ ፕሪምየር ሊግ የመጀመሪያ ግቡንም ከመረብ ጋር ማሳረፍ ችሏል ኮል ፓልመር ና ራኪ ምስተር ስተርሊንግ በጨዋታው ቢጫ ካርድ መመልከታቸውን ተከትለው በቅጣት ምክንያት ቸልሲ በቀጣይ የሚያደርገው ጨዋታ የሚያመልጣቸው ነው የሚሆነው በሊጉ የደረጃ ላይ ስንመለከት ቸልሲዎች 22 ነጥቦችን በመሰብሰብ አስረኛ ደረጃ ላይ ተቀምጠዋል ወልቨርሃምፕተን ወደነርስን በተመሳሳይ 22 ነጥቦችን ይዘው 11 ኛ ደረጃ ላይ ነው መቀመጥ የቻሉት በቀጣይ ሮብ ቸልሲ ከክሪስታል ፓላስ ይጫወታል ብሬንፈርድ ደግሞ ከወልቭስ ጋር በተመሳሳይ ሮብ ጨዋታቸውን የሚያደርግ ይሆናል ሽንፈቱ አይገባንም ነበር ብለዋል ማውሪሲዮ ፖቼቲኖ የሰሜዎቹ ዋና አሰልጣኝ የሆኑት ማውሪሲዮ ፖቼቲኖ ቡርናቸው በወልቭስ የደረሰበት ሽንፈት እንዳዘኑ ነው የገለጹት በደረሰብን ሽንፈት በጣም አዝነናል ሲሉ ከጨዋታው በኋላ የተናገሩት አሰልጣኝ ማውሪሲዮ ፖቼቲኖ ነገር ግን ከዚህ የበለጠ ውጤት ይገባን ነበር ብዬ አስባለው ሲሉም ተደምጠዋል አርጀንቲና ቢው የምዕራብ ለንደኑ ክለብ አሰልጣኝ ማውሪሲዮ ክለባቸው እንግዲህ በትላንትናው ጨዋታ የተሻለ እንቅስቃሴን ማድረጉንም የተናገሩት ከነበረን በበለጠ የተሻለ ነገር ይገባን ነበር አሁንም መስራታችንን መቀጠል አለብን አዳዲስ ተጫዋቾቻችን አሁንም መላመድ ያስፈልጋችኋል ሲሉ ነው ፖቼቲኖ የተናገሩት አሁንም ጉዳዩ የራስ መተማመናችንና ያለንን ጥራትም መመለስና ተግባር ላይ ማዋል ነው ሲሉም አሰልጣኝ ማውሪዚዮ ፖቼቲኖ ተደምጠዋል የማንቸስተር ዩናይትድ አነስተኛ ድርሻ በይፋ ተሸጠ ማንቸስተር ዩናይትድ በባለቤትነት የያዙት የግሌዘር ቤተሰቦች የክለቡን አነስተኛ ድርሻ ለእንግሊዛዊው ቢሊየነር ሰር ጂም ራትክሊፍ መሸጣቸው ይፋ ተደርጓል እንግሊዛዊው ቢሊየነር ሰር ጂም ራትክሊፍ የማንቸስተር ዩናይትድን 25 በመቶ ድርሻ ከግሌዘር ቤተሰቦች መግዛታቸው ይፋ ሆኗል ሰርጂም ራትክሊፍ የገዙት የ25 በመቶ ድርሻ የማንቸስተር ዩናይትድን ስፖርታዊ ጉዳዮችን መቆጣጠር የሚያስችላቸው እንደሆነም ነው የተነገረው እንግሊዛዊው ቢሊዮነር ሰርጂም ራትክሊፍ የ25 በመቶ ድርሻውን 13 ቢሊዮን ፓውንድ ወጪ በማድረግ ነው መግዛታቸው የተነገረው ዩናይትድ ወደ ከፍታው መመለስ እንፈልጋለን ብለዋል ከግዢ በኋላ ማንቸስተር ዩናይትድ 25 በመቶ ድርሻን የተቆጣጠሩት እንግሊዛዊው ቢሊዮነር ሰር ጂም ራትክሌፍ ክለቡን እንግዲህ ወደ ቀደሞ ከፍታው መመለስ እንደሚፈልጉም ይገልጻሉ ለዩናይትድ ደጋፊዎች መልእክት ያስተላለፉት ባለሀብቱ ማንቸስተር ዩናይትድ ወደ ቀደመ ከፍታው መመለስ እንፈልጋለን ሲሉ ሲናገሩ ክለቡ በእንግሊዝና በአውሮፓ እንዲሁም በአለም እግር ኳስ ቀዳሚ ለማድረግም እንደሚሰሩን የተደመጡት የማንቸስተር ዩናይትድ የመንግስት የደጋፊ እንደሆነ ያልሻሻጉት ቢሊዮነሩ በዚህ ምክንያትም የክለቡን ስፖርታዊ ሐላፊነት በመውሰዴ ተደስቻለው ሲሉም ተደምጠባል አሁን ደግሞ አርሰናልና ሊቨርፑልን ያደረጉትን ጨዋታ አስመልክቶ አንዳንድ የወጡ መረጃዎች አሉ እነሱንና ገራቸው ኮስታስ ሲሚካሰን ይቅርታ መጠየቅ ፈልጋለሁ ብሏል ቡካዮ የሊቨርፑል የግራ መስመር ተመላላሽ የሆነ ኮስታስ ሲሚካስ ጥፋት በመስራቴ ተጫዋቹ ከሜዳ ተቀይሮ እንዲወጣ እያስገደደው የመድፈኞቹ መስመር አጥቅ የሆነው ሳካ ለተጫዋቹ የይቅርታ ጥያቄን አቅርባል ሲሚካስ ይቅርታ ማለት ተፈልጋለሁ የእኔ ዓላማ በፍጹም እርሱን መጉዳት አልነበረም እንደ እኔ አስተያየት በወቅቱ የነበረው ክስተት 5050 ግንኙነት ነበር ሲል ነው ሳካ እየተደመጠው ሊቨርፑል ተጫዋቹ ከጉዳት መቼ ይመለሳል የመርሲሴዶ ክለብ ሊቨርፑል የፊት መስመር ተጫዋች የሆነው ዲኤጎ ዦታ ና የመሃል ሜዳ ተጫዋች የሆነው መካሊሰር በጥር ወር መጀመሪያ ወደ ሜዳ እንደሚመለሱ ነው ይፋ የተደረገው በቅርቡ ቀዶ ጥገና ያደረገው አንድሪው ሮበርትሰን በበኩሉ ካጋጠመው የተከሻ ጉዳት ማገገሙ የተገለጸ ሲሆን በጥር መጨረሻ ወደ ሜዳ ይመለሳል ተብሎ እንደሚጠበቅም ተነግሯል ተቀራራቢ ጨዋታ ነበር ብለዋል የርገን ክሎፕ የመርሴሳይዶ ክለብ ሊቨርፑል ዋና አሰልጣኝ የሆኑት የርገን ክሎፕ ቡርናቾባ አርሰናል ጨዋታው ተጨማሪ ግቦችን ማስቆጠር ይችል እንደነበርም ተናግረዋል ጨዋታው ተቀራራሚ ነበር ያሉት የርገን ክሎፕ በጨዋታው መጀመሪያ ደቂቃዎች ላይ እነሱ ከኛ የተሻሉ ነበሩ እኛም በፍጥነት ወደ ጨዋታው ተመለሰና ለብዙ ግቦችን ማስቆጠር እንችል ነበር ሲሉ ተናግረዋል ቡድናቸው ጥሩ ቡድን ገጥሞ ያደረገው እንቅስቃሴ እንዳስደሰታቸው የገለጹት የርገን ክሎፕ የአንፊልድ ድባብም ድንቅ ነበር ሲሉ ተደምጠዋል አሁን ላይ በሊጉ የደረጃ አሳንጠረጅ ጥሩ ቦታ ላይ ነው የምንገኘው በዚሁ መቀጠል አለብን ሲሉም ነው ክሎፕ የተናገሩት አለማሸነፋችን ቅር ቀራ አሰኝቶኛል ያሉት ደግሞ አርቴታ ናቸው የመድፈኞቹ ዋና ሰልጣኝ ሚካኤል አርቴታ ቡድናቸው ከሊቨርፑል ጋር ያደረገው ጨዋታ ጥሩ ታክቲካል ጨዋታ እንደነበር ይገልጻል አንፊልድ ላይ በራሳችን አጫወት ተጫውተናል ድሉን አለማስመዝገባችን ቅር ብሎናል ነገር ግን ተጫዋቾቹ ባሳዩት ነገር ተደስቻለው ጥሩ ታክቲካል ጨዋታም ነበር ሲሎም ሚካኤል አርቴታ ተደምጧል አንፊልድን እናመሰግናለን ያሉት ደግሞ ክሎፕ ናቸው ጀርመናዊው የመርሲሳይዶ ክለብ ሊቨርፑል አሰልጣኝ የሆነው የርገን ክሎፕ በአንፊልድ የነበረው ድባብ ድንቅ ነበር ሲል ነው የገለጸው በአንፊልድ የማይታመን ድባብ ነበር ለዚሁም ደጋፊዎቻችንን እናመሰግናልን በማለት የርገን ክሎፕ ተደምጧል አሰልጣኙ ጨምሮም እኛ በደንብ ጉልበታችንን አውጥተን ነበር በቡርኔ ብቃት ደስተኛ ነኝ 95 ደቂቃ ሙሉ ያለንን ሰተናል ሲሎም ተደምጠባል ከትናንትና በስቲያ ምሽት ሊቨርፑል ከአርሰናል ጋር ባደረጉት ጨዋታ ላይ በአንድ አጋጣሚ ሆላንዳዊው የቀዮቹ ተከላካይ የሆነው ቨርጂል ቫንዳይክ የጨዋታው ዳኛ ላይ ያለውን ቅሬታ መጠጥጠጥታል እንዲ ሲል መናገሩ ተነግሯል ከኤፌው የጨዋታ ዳኛ ጋር ያልተገባ ቃል በመሰንዘር በሚል ክስ ሊመሰረተበት እንደሚችልም ነው እየተነገረ የሚገኘው በጉዳዩ ላይ ጥፋቱ ከተረጋገጠም የገንዘብ ቅጣት እንደሚጠብቀው ይፋ ሆኗል ካለርሱ ለሊጉ መፎካከራ አንችልም ብለዋል የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋች የሆነው ዳኒ መርፊ ዊሊያም ሳሊባ ና ዴክላን ራይስ የመድፈኞቹ እጅግ ወሳኝ ተጫዋቾች እንደሆኑ ይናገራል ሁለቱ ለክለቡ እጅግ ወሳኝ ተጫዋቾች ናቸው ሚኬል አርቴታ ካለን ለሊጉ ዋንጫ መፎካከር አይችልም ሲል ነው መርፊ የተደመጠው ዳኒ መርፊ ያክለውም የጨዋታው ላይ እንግዲህ ሊቨርፑል ምን ያክል እነ ዴክላን ራይስ አይነት ተጫዋች እንደሚያስፈልገው እያሳየ ነው ሲል ተደምጧል አሁን ደግሞ ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ ትላንትና ኤንድሪክ ሰፋ ያለ ቆይታን አድርጓል ከጋዜጠኛ ጋር ጥያቄዎቹንና የሱን ምላሽ እናገራቸው ለሪያል ማድሪድ ለመጫወት ዝግጁ ነህ ህወይ ተብሎ ተጠይቆ ነበር ኤንድሪክ ምላሹን ሲሰጥ ብዙ ሀላፊነት ትልቅ ፈተና ይሆናል ያንን ማሊያ ለብሼ በመጫወትና ከደጋፊዎቼ ጋር መደሰት በመቻሌ በጣም ደስ ብሎኛል ከትንሽነት ጀምሮ ለሪያል ማድሪድ መጫወት ያለምኩት ህልም ነው ሲል ይናገራል በፓልሜራስ አሁን ፈተናዎች እንደሚጠብቁኝ ያውቃለሁ እና መነሱን መገኘትም ወይም ቢያንስ ደግሞ ቡርኔ የበላይ እንዲሆን መርዳት አለብኝ ነገር ግን በእርግጥ ስለ ሪያል ማድሪድ እያሰብኩኝ ነው ሲልም ተደምጧል ስዋሬዝ ባርሴሎና ቢቀላቀል ደስ ላኝ ነበር ብሏል አንተምን ታስባለ ተጠይቆ ተጠይቀው ነበር አንድሪክ ከባርሴሎና ጋር ብዙ ጨዋታዎችን ሲጫወት አይቸዋለው ቲያጎ ሲልቫ እና ዳቪድ ልዊዝን ካለፈ በኋላ ፓሪሰን ጀርሜን ላይ ያስቆጠረውንም ግብ ብዙ ነገሮች ተመርያለው እናም ለብራዚል እግር ኳስም ብዙ አስተዋጽኦ አበርክቷል ሲልን የተናገረው ኤንድሪክ ስለ ዘረኝነት ምን ታስባለህ ተብሎም ተጠይቆ ነበር ይህ እኔንም ከዚህ በፊት አጋጥሞኝ ነበር ነገር ግን ግድ የለኝም የበለጠ ሲያደርጉት እኔም በፊታቸው ላይ የበለጠ እስቅ እናም እንደ ቪኒሽስ ጁኒየር ሮድሪጎ ጋር ዘረኝነትን ከሚሰቃዩት ጋር እየተዋጋሁ ነው ሲልም ይናገራል የፈለግከውን ንገረኝ ግድ የለኝም ያ የበለጠ በጣም የሚያናድዳቸው ይመስለኛል ዘረኝነትን ለመዋጋት ምርጡ መንገድ ይህ ብቻ ነው ሲልም ይናገራል ስለ ካሬም ቤንዜማ ምን ተጠይቆ ነበር። በንዜማ ፍጹም አጥቂ ለመሆን የሚያስፈልጉትን ሁሉም ባህርያት አሉት አሁን በሳዑዲ አረቢያ ሊግ ይገኛል ለብዙ ዓመታት ለሪያል ማድሪድ ተጫውቷል ጨዋታን በትክክል እንዴት እንደሚረዳ ያውቃል እሱ አስደናቂ ተጫዋች ነው በሁሉም መንገድ የረጅም ጊዜ የዓለማችን ምርጡ አጥቂ ለመሆን ሀሪኬንና ሀላን ጥሩ ባህር ያላቸው ሲልም ነው የተደመጠው ከቪኒሽስ ጁኒየር እና ሮድሪጎ ጋር ብዙ ጊዜ ተገናኛለሁ ወይ ተብሎም ተጠይቆ ነበር ከቪኒ ና ሮድሪጎ ጋር ጊዜ ለማካፈል እድሉን አግኝቻለሁ በብስክሌት ስልጠና ላይ ያንን መሰል አስታውሳለሁ በየቀኑ ብዙ ነገሮችን ተናጋገራለ ስለ ሁሉም ነገር አስፈላጊነት በእያንዳንዱ ውስጥ ስላለው ታላቅነት ነገር ግን እዚያ በምትሆንበት ጊዜ ሁሉም ነገር እንደምንገነዘብ ይነግሩኛል በሪያል ማድሪድ ቤት ምን ትጠብቃለህም ተብሎ ተጠይቆ ነበር በሪያል ማድሪድ ጥሩ ጊዜን እንደማሳለፍ ተስፋ አደርጋለሁ በታላቅ ስቴዲየም ውስጥ መጫወት አስደናቂ ነው ከልጅነት ጀምሮ ህልሜ ነበር ሁሉም ልጆች አሏቸው ብዙ ምርጥ እግር ኳስ ተጫዋቾችም እዚህ ክለብ ውስጥ ተጫውተዋል አኔም አንድ ጨዋታ ለመመልከት ሄጄ ነበረ ከትንሽ ጊዜ በፊትም እናም የስቴዲየሙ ድባብ ደጋፊዎችን ማየት እናም እዚያ መጫወት በጣም ያስደስተኛል ሲል የተደመጠው በሪያል ማድሪድ ውስጥ ስላለው ነገር ሁሉ በጣም ጓጉቻ አለው በስቴዲየም ቫልዴባስ ውስጥም እንዲሁም በፋሲሊቲ በቡድን አጋሮቼ በፕሬዚደንቱ በጣም ተደስቻለሁ ብሏል እናም አዲሱን መድረክ በቅርቡ እንደምጀምር ተስፋ አድርጋለው ነገር ግን መጀመሪያ ከፓልሜራስ ጋር በትልቅ መንገድ ማጠናቀቅ እፈልጋለሁ በእምባፔ ዝውውር በተመለከተ ወሳኝ ወር ላይ ደርስናል በዚህ ሳምንት ኬሊያን እምባፔ ከሌላ ክለብ ጋር የቅድመውል ስምምነት መፈረም ይችላል የማለት ፓሪስ ሳን ዠርማን ተጫዋቹን ካሁን በኋላ ወዴት እንደሚሄድ ሊከለክሉ አይችልም ነገር ግን ሁኔታው ሙሉ ከሙሉ ክፍት ነው ይህም እንግዲህ ሲባል ኤምባፔ በዚህ ጊዜ በፓሪሳን ጀርሜን የመቆየት ወይም የመሄድ እድሉ 5 50 ነው ስለሆነም ከሚቀጥለው ወር ጀምሮ ተጫዋቹን የማስፈረም እንቅስቃሴ ሊኖር ይችላል ሆኖም ግን አንድ ነገር በእርግጠኝነት መናገር የሚቻለው ኤምባፔ በጥረር ፓሪስ አይለቅም እንደ ስፖርት ዘገባ ከሆነ ሁለቱም ወገኖች ማለትም ተጫዋቹም ሆነ ክለቡ በጃንዋሪ የዝውር መስኮት ላይ ለመለየት እንደማይገደዱ ስምምነት ላይ ደርሰዋል በሚቀጥሉት ወራት የኤምባፔ ሁኔታ እንዴት እንደሚሆን ማየት በሁሉም ዘንድ ጉጉትን ፈጥሯል ሪያል ማድሪድ ራፋኤል ቫራንን መመለስ እንዲሁም ደግሞ በውሰት ዲፖርቲቮ አላቬስ የሚገኘውን የራፋ ማሪንንም የውሰት ውል ማቋረጥ አይፈልግም በተጨማሪም በውሰት የሚገኙት የስራ አመራሮች የሩዲገር ና የናቾን ጥምረት ማየት አይፈልጉም ይልቁንስ በሪያል ማድሪድ ቤት የተከላካይ ጉዳያቶች ከመበራከታቸው በፊት የነበረውን የጁኒ ካላፋት የ2025 ዓ ም እቅድን በመምራትና አንድ ታዳጊ የማል ተከላካይ ለማስፈረም እንቅስቃሴ መጀመሩ ሁለት ታማኝ የዜና ምንጮችም ይፋ ያደረጉት ጉዳይ ነው በሆይሉ እንደቀጠለውን የዌክ ሆረስትን የጎልደርቅ እንመልከት ኔዘርላንዳዊው ለመተካት ማንቸስተር የደረሰው የዴንማርካዊ ስራ አስቸጋሪ ሆኖበታል በቻምፒየንስ ሊጉ በጎል ቢደምቅም እንኳን በፕሪምየር ሊጉ ግን እጅግ የግብ ድርቅ ላይ ይገኛል ሆይሉንድህም የቴንሀግ ጭንቀት ነው ማንቸስተር ዩናይትድ በክረምት የዝውር መስኮት የጎል ማግባት ከፍተኛ አቅም ያለው አጥቂ ይፈልገው ራስመስ ሆይ ሎንደን ወደ ማንቸስተር አስመጡ ሆኖም 72 ሚሊዮን ፓውንድ አውጥተው ካስፈረሙት አጥቂ ብዙ ጎሎችን ቢጠብቁም ከጠበቁት በታች ሆኖ አግኝተውታል ዴርማርካዊ ኢንተርናሽናል ራስመስ ሆይሎንድ በቀዩ ማሊያ በፕሪምየር ሊጉ 14 መርሃ ግብሮችን አድርጓል ጎል ለማስቆጠር አሁንም እየተጣባበቀ ይገኛል ከዌስታሚኔትር ጋር እንደገና አቻ ተላይቶ ነጥብ ሲጋራ በባላፌው የውድድር አመት በውሰት ካሳለፈው ዌክ ሆረስቴ ለእንግሊዙ ክለብ ሌላ አስከፊ ታሪክ ሆኖበታል ከጣሊያኑ ክለብ አታላንታ ትልቅ ጉዞን ለማድረግ ወደ ማንቸስተር ያቀናው ሆይሎንድ በቻምፒየንስ ሊጉ አስደናቂ አቋሙን ማሳየት መቻሉ አይዘነጋም ዴንማርካዊ ባደረጋቸው የመጀመሪያዎቹ አራት መርሃ ግብሮች አምስት ጎሎችን ከአልቫሮ ሞራታ ና ከሃላንድ እኩል ማስቆጠር ችሎ ነበር ሆኖም ግን በክለቡ ደካመ የተከላካይ ስፍራ ምክንያትም እነዚህ ጎሎች ክለቡ ሊጠቅሙት አልቻሉም ታዲያ እንኳንስ ሳታስቆጠር አስቆጠረህም ነጥብ ይዞ ለመውጣት የሚከብድ ቡድን ውስጥ ሆነም ከሚጠበቅብህ በጣም በታች እንግዲህ አቋም ላይ መገኘት የሚያስተች ነው ዴንማርካዊው የአጥቂ መስመር ተጫዋች በፕሪሚየር ሊጉ አማካይ ሙከራው 13 ሲሆን በቻምፒየንስ ሊጉ 18 እና በሀገሩ ዴንማርክ ካለው 29 በአማካይ ሙከራ አንጻር እጅግ ያነሰ ነው ሆይሉንድ ባለፉት አምስት መርሃ ግብሮች ላይ ያለው ቁጥራዊ መረጃ እጅግ ዝቅተኛ ሲሆን ከባየር ሚኒክ ቸልሲ በርንማውስ ኒውካስል ና ሳራይ ጋር ባደረጋቸው ጨዋታዎች በአጠቃላይ ሶስት ሙከራዎችን ብቻ ነው ያሉት ከእነዚህም ውስጥ ደግሞ ኢላማውን የጠበቀው አንደኛው ብቻ ነው መጥፎ ነገሩ ደግሞ በፕሪሚየር ሊጉ ያሳለፈ የሚገኘው የውድድር አመት መጥፎ ከተባለ ዌክ ሆረስት በላይ የከፋ መሆኑ ነው ኔዘርላንዳዊው አስር የፕሪሚየር ሊግ ጨዋታዎችን እያደረገ ሲሆን ሰባት ደግሞ ከተቀያሪ ወንበረ በመነሳት አከናውኗል ሆኖም ግን ማንቸስተር ነትር ቤት አምስት ወራትን ቆይቶ አንድም የሊግ ጎል ማስቆጠር ተስኖት ነበረም ምንም እንኳን ሆይሎንድ ከዌኮረስ የተሻለ እንደሆነና ተስፋም ያለው ተጫዋች እንደሆነ የሚታወቅ ቢሆንም በሊቨርፑል ጨዋታ ላይ ያመከነው ኳስን ጨምሮ ማንቸስተር ዩናይትድ እየጎዳ ቢሆንም ክለቡ ግን እንደ ቡድን መውረዱ ግን የሚዘነጋ አይደለም ተጫዋቹም ታዳጊ እንደመሆኑ መጠን ወደፊት በትልቁ ይሻሻላል ተብሎ ተስፋ የሚጣለበት ታዳጊ ተጫዋች ነው ተወዳጁ የአፍሪካ ዋንጫ በምዕራብ አፍሪካዊቷ ሀገር ኮትሊቨር ሊጀመር ዛሬ 20 ቀናት ቀርተውታል አህጉሪቱ ትልቁ የእግር ኳስ መድረክ በተሳካ ሁኔታ ለማስተናገድም አዘጋጇ ኮት ዲቫር ሁሉንም ዝግጅቶቿን አጠናቃ እንግዶቿን በመጠባበቅ ላይ ትገኛለች ለፈረንሳዊ አሰልጣኝ ዣን ለዊስ ጋሴት የምትመራው ኮት ዲቫር የአፍሪካ ዋንጫን ከማዘጋጀት በተጨማሪ ዋንጫውን ለማስቀረትም ዝግጅቷን በማከናወን ላይ ትገኛለች ኮት ዲቫር በአፍሪካ ዋንጫ ምድብ አንድ ላይ ከኢኳቶሪያል ጊኒ ና ናይጄሪያ ጋር ተደልድላለች ኮት አፍሪካ ዋንጫውን የመጀመሪያ ጨዋታ ጨዋታውን ጠራራት 2016 ዓ.ም ከጊኒ ቢሳው ጋር ምሽት አምስት ሰዓት ላይ በማድረግ ትጀምራለች ከናይጄሪያ ና ከኢኳቶሪያል ጊኒ ጋር ደግሞ የመደቡን ሁለተኛና ሶስተኛ ጨዋታዎቿንም ታከናውናለች በወቅታዊ የፊፋ እግር ኳስ አገራት ደረጃ ሰንጠረዥ በ1448 ነጥብ 50ኛ ላይ የምትገኘው ኮትሪቮር ለአፍሪካ ዋንጫ ሰፊ ዝግጅትም አድርጋለች ባለፈው መስከረምና ጥቅምት ከሞሮኮ ና ደቡብ አፍሪካ ጋርም የወዳጅነት ጨዋታን ያደረገች ሲሆን ሁለቱንም ጨዋታ በአቸው ውጤታ አጠናቃለች ከዚያም በኋላ በአለም ዋንጫ የማጣሪያ ጨዋታ ሴሸልስን 9 ለ0 በሆነ ሰፊ ውጤት ማሸነፋ የሚታወስ ሲሆን ጋምቢያን 2 ለ0 አሸንፋለች ኮትዲቫር በአሁኑ ወቅት 55 ተጫዋቾችን በጊዜያዊነት ወደ ስብስበው የጠራች ሲሆን የውድድሩ ቀን ሲቃረብም የመጨረሻ 23 ተጫዋቾቿን ጥሪት አቀርባለች ኮት ከብሔራዊ ቡርና በተጨማሪ የአፍሪካ ዋንጫ መስተንግዶ የተዘጋጁ ስድስት ስቴዲየሞችን ማሰናድታ ሙሉ በሙሉ አጠናቃለች ስቴዲየሞቿ ሙሉ በሙሉ ጣሪያ ለብሰው ከሌሎች የአፍሪካ ሀገራት ስቴዲየሞች ጋር ሲነጻጽሩ እንዲለዩ አድርጓቸዋል በሌላ በኩል ስቴዲየሞቹ መካከል ያለው የአይነትና የመጠን ልዩነትም ተመጣጣኝ ሆኖ የዘንድሮን የአፍሪካ ዋንጫ የተለየ እንደሚያደርገ ይነገራል የ2021 የአፍሪካ ዋንጫ አዘጋጅ የነበረችው ካሜሮን በሊምቤ ጋሮዋ በፎምሳ እንዲሁም ደግሞ በሌላ በኩል በጃፓማ ወይም ደግሞ በኦሎምቤ ስቴዲየሞችን መካከል ያለው ምጥጥን ትልቅ ልዩነት ነበረው የመንገዲ በጋርዋ ሊምቤና በፎምሳ የሚጫወቱ ቡድኖች በያውንዴና በድዋላ ውስጥም ሙል ካሉ ቡድኖች አንጻር ከደጋፊዎች ጥሩ የስቴዲየም ድባብ እንደማያገኙ ተደርጎ ነበር በኮትዲቮር ግን በዚህ ረገድ የሚፈጠር ክፍተት አይኖረም ተብሏል ኮት ዲቫር የተሳካና የአማራ የአፍሪካ ዋንጫን ለማዘጋጀት ከተጠበቀው በላይ ጊዜ ፈሽታለች ጨዋታዎቹን የሚያስተናግዱ ፌሊክስ ስቴዲየም 40 ደጋፊዎችን ይዛል ኤምቢፔ ኦሎምፒክ ስቴዲየም 6 የሰላም ስቴዲየም 40 ርሃጎ ስቴዲየም ሳን ፔድሮ ስቴዲየም 20 ተመልካቾችን የሚያዛቅማለው ከዚ በተጨማሪ የሙስ ኮራም እንዲሁ ስቴዲየም 200 ተመልካቾችን የሚያዛቅማለው አዘጋጇን ኮት ጨምሮ በድምሩ 24 ሀገራት የሚሳተፉበት ይህ የአፍሪካ ዋንጫ 34ኛው የአፍሪካ ዋንጫ ነው በቀጣይ ፈረንጆቹ አመት ከጠር 13 እስከ የካቲት 11 ም ይከረል ተብሎ የሚጠበቅ ውድድር ነው የካፍ መረጃ ደግሞ ይህን ነው የሚያሳየው ጁድ ቤሊንግሃም ስፔን ውስጥ ከደስተኛዋ እናቱ ጋር ሲገበያይ እንግሊዛዊው የሪያል ማድሪድ ወጣት ተጫዋች ጁድ ቤሊንግሃም በማድሪድ ከደማ ውስጥ ከእናቱ ጋር ለመገበያየት በከተማ መንገዶች ላይ በተገኙበት ወቅትም በደጋፊዎች ተከቦ እንደነበር ተገልጿል እንግሊዛዊው የሃይመት ኮኮ በዚህ የአንድ ሲዝን የበርናቢው ቆይታ ጨዋታዎች ላይ ተሰለፉ 17 ግቦችን በማስቆጠር አምስት ግቤውን ኳሶችንም በማቀበል ስኬታማ ጊዜን በማሳለፍ ላይ ይገኛል በማድሪድ አጫቆይታው ለክለቡ ባደረገው ወርቃማ አማተሳትፎ በክለቡ ደጋፊዎች ውስጥ ጥልቅ የሆነ ድጋፍም ለማግኘት በቅቷል ሰዎቹ ተጫዋቹን ምን ያክል እንደሚያፈቅሩት ምስክር የሆነው ደግሞ ለፈረንጆቹ የገና በዓል የሚሆኑ ቁሳቁሶችን ለመግዛት በስፔን ዋና ከተማ ጎዳናዎች ላይ በተዘዋወረበት ወቅት በደጋፊዎች የተለገሰው ፍቅር ነው የመሃል ሜዳ ኮከቡ አንድ መኪና መንገድም ለማቋረጥ እየተዘጋጀ በነበረበት ወቅትም በርካታ ደጋፊዎች ከበውት አብሯቸው ሰልፊ እንዲነሳ ጠይቀውታል እሱም ለአንዳንዶቹ እሽታውን በመግለጽ አብሯቸው ፎቶ በሚነሳበት ጊዜ እናቱ ዴኒስ ለአድናቆት ፈዛ ትመለከት ነበር ተብሏል ዴኒስ ከልጇ ጋርም ወደ ማድሪድ ያመራቸው እሱ በ115 ሚሊዮን ፓውንድ የዘውድ ሂሳብ በቦሪሲያ ዶርትሙን ደለቀው ከሪያል ማድሪድ ጋር በተቀላቀለበት ጊዜ ነበር ይበንዲ እንዳለ ወላጅ አባቱ ማክ በእንግሊዝ ውስጥ ለመቆየት የወሰነው ትንሹ ልጁ ጁቤም አንግሪ 18 ዓመት በርኒንግ ሰንደርላንድ ሳንደርላንድ በተቀላቀለበት ባለፈው ሰኔ ወር ላይ ነው የምለጅ ቢሆን እንግዲህ ከታላቅ ወንድሙ ጋር የሚቀራረብ ድንቅ ብቃት ያለው በመሆኑ ሪያል ማድሪዶች እሱንም በማምጣት ከዡድ ጋር ሊያዋህዱት መሆኑ እየተነገረ ነው በሌላ በኩል ደግሞ ዡድ ቤሊንጋም ከሁለት ሳምንታት በፊት የጎልደን ቦይ ሽልማቱን በተቀበለበት ስነ ላይም ላይ ወደ ጣሊያን በመብረር ስነ የታደሙት አባቱን በማመስገን አስቴት ሰጥቶ ነበር የጎልደን ቦይ ሽልማትን በማግኘቴ ከፍተኛ ኩራት ተሰምቶኛል የኔ ሚስጥር በአፍላ የልጅነት ጊዜ በአካዳሚ ውስጥ ከነበርኩበት ጊዜ ጀምሮ ሀላፊነት የለመወጣት ከፍተኛ ጥረት የማድረግ በመሆኔ ነው ከቤተሰቤ የሚደረግልኝም ድጋፍ ውጤታማ እንደሆን አድርጎኛል በክሌበ ውስጥም በእያንዳንዱ ቀን የተሻልኩኝ ተጫዋች ለመሆንም እፈልጋለው በሪያል ማድሪድ በመላው አለም ከሚገኙት ክለቦች ሁሉ ምርጡ ነው ለሪያል ማድሪድ በመጫውቴም ከፍተኛ ኩራት ይሰማኛል አለው ከክለቡና ከእንግሊዝ ብሔራዊ ቡድን ጋርም ሁሉንም ዋንጫዎች ማሸነፍ እንደሚፈልግ ገልጾ እንደነበር የሚታወስ ነው በእንግሊዝ እግር ኳስ ከማይረሱ ታሪካዊ ተጫዋቾች መካከል ኬኔ ዳግሊሽ አንደኛው ናቸው እኚህ ሰው በተለይም በመርሲሴዱ ክለብ ሊቨርፑል ከምንጊዜም ታሪካዊ ኮከቦች አንዱ ሆነው ለክለብ የሰሩት ሁለታ ዛሬም ድረስ ይዘከራል ሰር ኬኔ ከቀናት በፊት የቢቢሲን የዕድሜ ዘመን የስፖርት ሽልማት አሸንፈዋል የ72 ዓመቱ ስኮትላንዳዊ የሊቨርፑል ምልክት ናቸው ዛሬም ድረስ ክለቡ ጨዋታዎችን ሲያደርግ በአንፊልድ የክብር ወንበራቸውን ይዘው የሚታዩ ታዛውንት የመርሲሳይዶ ክለብ ወርቃማ ዘመናት መገለጫ ናቸው ሊቨርፑል የፕሪምየር ሊጉን ዋንጫ በርካታ ጊዜያት በማንሳት ከቀንዳኛና ታሪካዊ ባላንጣቸው ማንቸስተር ዩናይትድ ጋር ያለው ልዩነት ጠባብ እንዲሆን የነ ዳግሊሽ የወርቃማ ዘመን ስኬቶች ትልቁን አስተዋጽኦ አበርክተዋል ዳግሊሽ በተጫዋችነት በአሰልጣኝነት ከሊቨርፑል ጋር ስምንት የሊጉን ዋንጫዎች እንዲሁም የያነው የዩሮፒያውያን ካፕ ሶስት ጊዜ በማነሳትም ስማቸውን በወርቅ ቀለም ጽፈዋል ዳግሊሽ ከአገራቸው ክለብ ሴልቲክ ለቀው ወደ መርሴሴድ የተዘዋወሩት በ1977 ላይ ነበር በወቅቱም የብሪታንያ ክብሮ ሰንን ሰበሩ 440 ፓውንድ የዝውር ገንዘብ ወጥቶባቸዋል ብላክበርን ለታሪካዊ የፕሪሚየር ሊግ ዋንጫ በቁት በስኮትላንድ ብሔራዊ ቡድን ኮኮብ ግባስ ቆጣሪነት አሁንም ድረስ በጣም በታሪክ ማህደር ሰፍሮ ይገኛል ዳግሊሽ የቢቢሲን ታላቅ ሽልማት ከተረከቡ በኋላ የእድሜ ዘመን ሽልማቱን ማግኘት በእውነቱ ክብር ነው ይላሉ ስለተሰጣቸው እውቅና ስቴትም ሲሰጡ ሁሌም ቢሆን በቡርኖ ስኬት አስፈላጊ እንደሆን ኳምናለው አብሬያቸው የተጫወጥኳቸውና የሰራኋቸው ሰዎች እንዲሁም ደጋፊዎች ባይኖሩም ዛሬ ያለሁበት ቦታ ባልተገኘሁ ነበር ስለዚህም ይሽልማት ሽልማት ከነርሱ ጭምር ነው በማለት ነው የተናገሩት የግላስኮ ተወላጅ ደግሊሽ የእግር ኳስ ህይወታቸውን የጀመሩት በሴልቲክ ነው በዚያም አራት የስኮቲሽ ሊግ ዋንጫዎችን ካሳኩ በኋላ ነበር ወደ ሊቨርፑል ያቀኑት በአማር ሲሳይዱ ክለብ የመጀመሪያው አመት ቆይታቸው 31 ግቦችን ከመረብ ጋር በማሳረፍ ድንቅ የውድድር ዘመንን አሳልፈዋል በዚያው 1978 የውድድር አመትም በዩሮፓውያን ከፍ ፍጻሜ ሊቨርፑል ወምብሌ ላይ በርነስ ላይን ሲረታ ብቻውኛውን ጎል ያስቆጠሩ ትኝሽ ታሪካዊ ሰው ነበሩ ዳግሊሽ በቀጣይ አመት ሁለት የአውሮፓ ካፕ ዋንጫንና አምስት የሊግ ዋንጫን በማንሳትም በቀዮቹ ቤት ዘመን የማይሽራው ታሪክን ለማኖር በቅተባል ወደ አሰልጣኝነቱ የመጡትም በ35 ዓመታቸው 1985 ዓ ም ላይ ነበር ዳግሊሽ ያንን ዘመንም መለስ ብለው ሲያስታውሱ ከተጫዋችነት ወደ አሰልጣኝነት ስመጣ ምቾት የሚሰማው አይነት ሰው አልነበርኩም ያም ሆኖ ግን በሊቨርፑል ቤት ከነበሩት ቀድመውት ሰዎች አስደናቂ ድጋፍ ነበረኝ ይላሉ ዳግሊሽ ቀዮቹን እንግዲህ በአሰልጣኝነት እየመሩ ወደ ስኬት ለመምጣት ብዙ ጊዜ አልፈጀባቸውም ነበር 1986 ላይ የፕሪምየር ሊግን ጨምሮ ሁለት ዋንጫዎችን በማንሳት ማጠናቀቅ ችለዋል ከዚያ በኋላ 1991 ላይ ሳይታሰብ ከአሰልጣኝነት ከመልቀቃቸው አስቀድሞ ተጨማሪ ሁለት የሊግ ዋንጫዎችን አሳክተዋል በ1989 የሂልስቦሮ አሰቃቂ የስቴዲየም አደጋ ወቅትም ዳግሊሽ የሊቨርፑል አሰልጣኝ ነበሩ በሼፊልድ ዌንስደይ ሂልስቦሮ ስቴዲየም ላይ ሊቨርፑል በኤፌ ካፕ ግማይ ፈጻሚ ጨዋታ ኖቲንግሃም ፎረስትን በገጠመበት ጨዋታ 97 የሊቨርፑል ደጋፊዎች በአደጋው ህይወታቸውን ሲያጡ ዳግሊሽ ያንን ትራጀጂ እየተካፈሉ ሰው ነበሩ በደጋፊዎቹ የቀበር ስነ ስርዓት ላይ ከመገኘት ባሻገር ከበባለቤታቸው ማሪና ጋር በመሆንም የሟች ቤተሰቦችን ለመርዳት ሞክረዋል በዳግሊሽ ህይወት ዙሪያ በቀረበው ግለ ታሪክ ላይ ባለቤታቸው ማሪና ና ሴት ልጃቸው ኬሊ የሂልስብሮ አደጋ ዳግሊሽ ድንገት ከአሰልጣኝነት ለመልቀቃቸውም ትልቅ ተጽዕኖ እንደነበሩ ይናገራሉ ዳግሊሽ በአጠቃላይ ለሊቨርፑል 515 ጨዋታዎች ላይ ተሰልፈው 1ጸባሎት ጎሎችን አስቆጥረዋል ከአሰልጣኝነታቸው ከለቀቁ በኋላ ብላክበርንን በማልሰልጠን በ1995 ታሪካዊውን የፕሪምየር ሊግ ዋንጫ እንዲጨብጥ አድርገውታል ኒውካስል ዩናይትድን እንዲሁም የልጅነት ክለባቸውን ሴልቴክን አጭር ጊዜም ቢሆን ማሰልጠን ችለዋል ለ11 ዓመታት የአሰልጣኝነት ጉዞቸውን ከገቱ በኋላ 2011 ላይ ዳግም ወደ ሊቨርፑል አሰልጣኝነት ተመልሰው ክለቡ ከ ዓመታት የዋንጫ ድርቅ በኋላ የሊግ ካፕን እንዲያነሳ አድርገውታል ያም ሆኖ ግን ሊቨርፑል በሊጉ ስምንተኛ ሆኖ ማጠናቀቁን ተከትሎ ከ ወራት በኋላ ሊለቁ ተገደዋል ኪንግ ኬኒ በመባል ሊቨርፑላውያን እንደ ንጉስ የሚመለከቷቸው ታሪካዊው ሰው ሊቨርፑል ሁሉ ነገራቸው መሆኑን በመናገር ኋላ ብለው አያውቁም አሁንም ያገኙት የቢቢሲ የእድሜ ዘመን ሽልማት በዘመናቸው ከነበሩበት ታላላቅ የእግር ኳስ ሰዎች ሰር አሌክስ ፈርጉሰን ሰር ቦቢ ቻርለተን ና ፔሌ ጋር አሳልፏቸዋል ይህም ሽልማት እንግዲህ ባለፈው አመት ያሸነፈው ጃማይካዊው የአጭር ርቀት የመንጊዜም አትሌት ዩዜን ቦልት ነበር የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ ስላደመጣችሁ ስለተከታተላችሁን ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን ቪዲችንን ላይ እያደረጋችሁ ለወዳ ዘመደም ሼር እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው በነገው ጧት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁኝ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ ወዳችኋለሁ መልካም ቀን እንዲሆንላችሁም በአክብሮት ተመኘው